ጤና ስትልን ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ ሳምንታዊ የአማርኛ ቋንቋ ዝግጅት የእንግዳ ክፍለ ጊዜ ነው። ዛሬም እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን አቶ ዲባባ ተስፋዬ ናቸው። አቶ ዲባባ የተወለዱት በዛሬው ምዕራብ ወለጋ ዞን በቦጂ ድርመጂ ነው። በአሁኑ ወቅት የሚኖሩት እንግሊዝ ሀገር ለንደን ውስጥ ነው። ከአቶ ዲባባ ጋር በተለያዩ ጉዳዮች ላይ እንወያያለን። ውይይታችን በተለያዩ ጉዳዮች ላይ መሆኑም የራሱ ምክንያት አለው። ምክንያቱን እናንተው ትደርሱበታላችሁ። ወደ ቃለ ምልልሱ እናመራለን። አቶ ዲባባ ከለንደን ምን ይሰራሉ? እንግሊዝ ሀገር ያለሁት የተለያዩ ነገሮችን ነው የምሰራው። አስተማሪ ነኝ፣ ሜንቶር ነኝ፣ የተለያዩ ትሬኒንጎችን እሰጣለሁ በተለያዩ ፊልዶች፣ በቢዝነስ፣ በሊደርሺፕ፣ በሂማን ራይትስ እና የመሳሰሉት ነገሮችን እሰራለሁ። ከዛም ውጪ ምክርም እሰጣለሁ የተለያዩ ነገሮችን ከትምህርቴ ጋር ወይም ደግሞ ከሙያ ጋር ተገናኘ። ትምህርትህ ምንድን ነው? ትምህርት ትንሽ ሰፋ ይላል። እንግዲህ እኔ ፊልዴ ሶሻል ሳይንስ ወይም ደግሞ ማህበራዊ ሳይንስ የሚባል ፊልድ ነው። መጀመሪያ ዲግሪን የሰራሁት በኮምባይን ሶሻል ሳይንስ የሚባል ኦነርስ ዲግሪን የሰራሁት፣ በዛ ውስጥ የተለያዩ ነገሮችን የሚያቅፍ ነው። ሶሲዮሎጂ እና ገቨርናንስ ሜን ሆኖ ኢኮኖሚክስም ሳይኮሎጂም የተለያዩ ነገሮችም አለበት። ሁለተኛ ደረጃ ሌላ ባችለርስ ኦፍ ሳይንስ ኦነርስ በፖለቲካል ሳይንስ በፍልስፍና እና በታሪክ በሂስትሪ። ከዛ ቀጥሎ የመጀመሪያ ማስተርስ ዲግሪን የሰራሁት ማስተርስ በኢንተርናሽናል ሪሌሽንስ፣ ሌላ ማስተርስ ከዛ ቀጥሎ ፐብሊክ ኢንተርናሽናል ሎ፣ ከዛ ቀጥሎ ማስተርስ በሂማን ራይት ሎ፣ ከዛ ቀጥሎ ማስተርስ በፖስት ኮሎኒያል ካልቸራል ስታዲስ የሚባል ፊልድ ነው። ሶስት ነገሮችን የሚያጠቃልል ፊልም ክሪቲክ፣ ሊትሬቸር ክሪቲክ እና ኮሎኒያል ካልቸራል ሂስትሪ የሚል ኮርስ ነው። ከዛ ቀጥሎ ኢንተርናሽናል ዲቨሎፕመንት ስታዲስ ነው የሰራሁት። ከዛ ቀጥሎ ሚዲያ ማስ ኮሚኒኬሽን የሚባል ማስተርስ ዲግሪ ነው የሰራሁት። ከዛም ቀጥሎ ደግሞ ኢንተርናሽናል ቢዝነስ ስትራቴጂ ወይም ግሎባል ቢዝነስ ስትራቴጂ፣ ከዛም በኋላ ኢንተርናሽናል ስታዲስ የሚል በብዛት ስለ ኢንተርናሽናል ኦርጋናይዜሽኖች አፈጣጠር እና ተፈጥሮም የጠፉትን የሚዳስስ ኮርስ ነው የሰራሁት። በተለይ ባደጉት ዓለም የሚመለከት ኢንተርናሽናል ዲፕሎማሲም አለበት። ስለ ፒስ ኤንድ ሴኪሪቲ፣ ዩሮፒያን ስታዲስ እንደዚህ አይነት ነገሮች አሉበት። ሌሎች ያልጨረስኳቸው አንድ ሶስት አራት ነገሮች አሉ። ከዛ ውጪ ግን ባለፉት 20 ዓመታት ደግሞ በዚህ ሀገር የሚታወቅ ነገር አለ፣ ሲፒዲ ይባላል። ኮንቲኒየስ ፕሮፌሽናል ዲቨሎፕመንት የሚባል በመቶዎች የሚቆጠሩ እነሱን ደግሞ በየጊዜው እየተከታተሉ ከጊዜ ወደ ጊዜ ሙያን እያሻሻል ባገኘው ቁጥር እያስተላለፍኩ ይሄንን ነው እንግዲህ ማድረግ ያለሁት እስከዛሬ ድረስ። አሁንም ኢንቴንሲቭሊ በኦሮሞ ጉዳይ ላይ ጥናት እያካሄድኩ ነው ያለሁት፣ ስፔሻሊ ስፔሲፊክ በኦሮሞ ካስተም ላይ። በዚህ አይነት እስካሁን ስንት ዲግሪ ሰርተዋል ማለት ነው? እስካሁን እንግዲህ በዲግሪ ደረጃ ወይም በዩኒቨርሲቲ ደረጃ 10 አጠናቅቄ ያለው። አላማዬ 1-15 ነበረ፣ ግን አሁን 1-10 ኦልሬዲ እጅ ውስጥ የገቡ ናቸው። ስንት አመት ወሰዶበት 10 አመት ዲግሪ በመስራት? 10ሩን 14-15 አመት ነው የፈጀብኝ።
ለምንድን ነው ይሄን ሁሉ ትምህርት መማር ያስፈለገ? እንግዲህ እኔ አንደኛው ለትምህርት ጠለቅ ያለ ፍቅር አለኝ። ሰው ስጋራ ማጨስ እንደምወድ፣ መጠጥ እንደምወድ፣ ቁማር እንደምወድ የመሳሰሉ ነገሮች ይሄ ሪስኪ ሀቢት ይባላሉ በሶሲዮሎጂ ቋንቋ። የኔ ደግሞ ሪስኪ ሀቢት እንግዲህ ከተባለ የትምህርት ጥማት ነው። ሁልጊዜ ጥያቄ አለኝ። ከዛ ውጪ ግን ሁለት በጣም ኢምፖርታንት የሆኑ ነገሮች ናቸው። አንደኛው የዛሬ 20 ዓመት የሚሆን በዚህ አጋጣሚ አባቴን ማመስገን እፈልጋለሁ። በኦሮምኛ ነው የነገረኝ። አመቱ ዲግሪ ኩዳን ወጀተን የጀረቲን ኩን ማል ሀደሼ ጎቲ ነው ያለኝ። እና መልስ ሳልሰጠው እንግዲህ ከ15 ዓመት በኋላ መልሱን ዛሬ ሰጥቼዋለሁ። ይሄ 10 የምለው ነገር እንዴት አይቻልም ይቻላል የምል ነገር እምነት ነበረኝ። ግን በአፌ አደርገዋለሁ አላልኩም። ግን እስኪ ያወጣሁት ፕሮግራም 1 10 ማስተርስ ዲግሪ እና አትሊስት 3 4 ወይም እስከ 5 ዶክትሬት ትሰራለሁ የምል ፕሮግራም ነበረኝ። ግን አጋጣሚ ሆኖ ሩቅ ሳይሆን በጣም ፕሮግራሜን ያበላሸብኝ ሌባ ገንዘብ ሰርቆብኝ እነዚህ ነገሮች እንትን አፌክት ሊያደርግ ቻለ እንጂ ፕሮግራሞችን እንዳቀርኩት ቦታ ለማድረስ ቆርጬ ተነስቼ ነበር። ከዛ ውጪ ትልቁ ኢምፓክት በህይወቴ እኔ የመጫ ኦሮሞ ህብረተሰብ ውስጥ ነው የወጣሁት። ስፔሲፊክ ቦታው ቦጂ የሚባል አያቶቼ ናቸው ያሳደጉኝ። የአባቴ አባትና የአባቴ እናት ናቸው። ደሲፍቱ አልንጎ ትባላለች። የአባቴ አባት ቀና ሚል ይባላል። እነዚህ ሁለት ሰዎች በጣም ከፍተኛ ቦታ በህይወቴ ውስጥ ትልቅ ሚና የተጫወቱ ማለትም ዝም ብሎ ማሳደግ ሳይሆን በልዩ አይነት ሁኔታ በውስጤ የተቀረጹ ነገሮች አሉ። ሁለቱም የተለያየ ኳሊቲ ያላቸው የሚያመሳስላቸውም ነገሮች አሉ። የአባቴ እናት ዴሲፍቱ ቶታል ኮሚትመንት ለሰው ልጅ ሰርቪስ መስጠት እንደ ግዴታ አድርጋ የምትቆጥር 24 ሰዓት ስለ ሰው የምትጨነቅ በጣም ደግ የሆነች አንድ ቀን ክፋት በፊቷ ላይ የማይታይ የሰውን ችግር በማቃለል የሰውን ህመም በማቃለል የሰውን ራቆት በመሸፈን ረሃብን ጥማትን በማርካት ቅቤ በመቀባት ለሰው ልጅ ሰውን በማገልገል ጤና የምታገኝ በጣም እንደ ውስጧ ስለ ሰው ማገልገል ብቻ ነው የምታየው። 100% ጀነረስ። እኔ የእሷ 5% ኤቲካል ቫሊዩ ቢኖረኝ በዓለም ላይ ትልቅ ነገር ሰርቼ አልፋለሁ ብዬ እምነት አለኝ። ነገ የሚባል ወይም ደግሞ ወደፊት አደርጋለሁ ነገ ተመለሱ የሚባል ነገር ኢሚዲየትሊ ነው ሪስፖንድ የምታደርገው። እግዚአብሔርም ደግሞ ዋቀየውን በጣም አመሰግነዋለሁ። በጣም አድሏታል። አንድ ቀን ሳታጣ ሁልጊዜ ስትሰጥ አይ ቲንክ መስጠት መድኃኒት ይመስለኛል። ከእሷ ባነበብኩት እንትን ባየሁት ፕራክቲካሊ የመስጠት እንትን አላት፣ ፍቅር አላት። በዛ ሁኔታ እኔም አሁን ከሀገሬ ከወጣው 24 ሰዓት በተፈለግኩበት ጊዜ ከተለያየ ዓለም የሚመጡ ልጆችን በመኮትኮት ሌሊት እንቅልፍ ትቼ 2 3 ቀን አልጋዬን ሳላይ ልጆች እንዲያድጉ እንደ አንድ ብርቱካን ዱሮ ተክዬ እንደማሳድግ ጥሩ ቦታ እንዲደርሱ የማየት ጉጉት ስላለኝ እንቅልፍ ድካም ሳልል እንደዚህ አይነት ጠባይ ከእሷ የወረስኩት ነገር አለ። አይ ቲንክ መስጠት በረከት አለው። እና አያቴ ደግሞ አርቄ ብዙ ነገሮችን እንዳይ ነው ያደረገኝ።
አንድ በጣም ፋንዳሜንታል የሆኑ ነገሮች የእናንተ መፈጠር ለሰው ልጅ ጥቅም ካልሰጣችሁ ከአውሬ አትሻሉም። እናንተ ተወልዳችሁ ትልልቅ እንጀራ በልታችሁ ልትኖሩ ሳይሆን ለሰው ልጅ አንድ ነገር አደርጋለሁ ብሎ በውስጣችሁ መሰረጽ አለበት። ከእግዚአብሔር በታች ማንም ከእናንተ በላይ የለም። መፍራትና ማክበር የተለያዩ ነገሮች ናቸው። ስለዚህ አንድ እግዚአብሔርን ፍሩ፣ ተንኮል አትስሩ፣ ሸፍጥ አትስሩ፣ አትቅጠፉ፣ አትዋሹ፣ የሰው ነገር አይድረስባችሁ። አንድ እግዚአብሔርን ፍሩ፣ ሰውን ግን ውደዱ፣ ሰውን አክብሩ ነው የተባለው። ስለዚህ እኔ በህይወቴ ማንም ሰው ቢሆን ሰው ፍራቻ የሚባል ነገር በውስጤ የለም። የፈለገ አይነት ስልጣን ያለው ሰው ጋር ልክ አንተ ጋር እንደማናግር ነው ማናግራቸው። የዛ ኮንፊደንስ ውስጤ ስለሞላ ሌላ ደግሞ አቴ ሁልጊዜ የሚያስጠነቅቀን ነገር ነገ አደርጋለሁ ዶክተር ሲሆን እንዲያደርጋለሁ ምል የሰነፍ ወይም ደግሞ የሞኝ አስተሳሰብ በውስጣችሁ እንዳይፈጠር፣ ዛሬ ባላችሁበት አንድ ነገር ማድረግ ትችላላችሁ። ዛሬ ነው ፈጣሪ የሰጣችሁ ቀን፣ ዛሬ ስለሆነ ዛሬውኑ ማድረግ አለባችሁ ብለው ፕሪንስፕል ደግሞ በውስጤ ተተከለ። በአጠቃላይ ዛሬ ለደረሱበት ደረጃ መሰረት የሆነው የቤተሰቦ፣ የአያቶ፣ የአባቶም ግፊት እና አስተዋጽኦ እንደሆነ ነግረውናል። አሁን የወሰዷቸውን ትምህርቶች ስናይ በርካቶች ናቸው እና እያንዳንዱ ትምህርት ደግሞ እውቀት ደግሞ የራሱ አላማ አለው። ችግርን ለመፍታት ነው ዋናው የእውቀት አላማ። ለምሳሌ እዚህ ከወሰዱት ትምህርት ውስጥ ስለ ሰብአዊ መብት ጋር የተያያዘ ትምህርት ወስደዋል። ምን አስፈላጊ ነገር አለና ነው የትኛውን ችግር ለመፍታት ነው ይሄንን ትምህርት የወሰዱት? አዎ እንግዲህ እዛ ከመድረሴ በፊት ሌሎች ብዙ ነገሮችን ማጣራት ሞክሬያለሁ። እኔ በልጅነቴ ሜዲካል ሳይንቲስት የመሆን አምቢሽን ነበረኝ። ምንድነው መድኃኒት ሰርቼ ለወገኔ በነጻ ሰጣለሁ የሚል እምነት ነበረኝ። ዝም ብሎ በቀላል መድኃኒት ተፈጥሮ የሚሰራበት ሀገር መስሎኝ ነበር። ጭንቅላት ያለው ሰው ማድረግ የሚችል ይመስለኝ፣ ጭንቅላት ያለው ሰው እንደማይፈለግ እዛ ምድር ውስጥ እንደማይበረክት አልገባኝም። እና ይሄ አንደኛው ዋናው መነሻዬ ነው። እኔ ያለ አባት ነው ያደግኩት። አባቴ ችሎታ አጥቶ እውቀት አጥቶ አይደለም፣ በእስር ቤት ውስጥ ብዙ ዘመን ተማቆ በደርግ ዘመን እኔን የምወዳቸውን ልጆቹን ከማንም በላይ የምወዳትን እናቱን ቤስፍቶ ልንኮን እያነባ አንጀቱ እየተቃጠለ እያረረ እስከ ዛሬ ድረስ ከእሷ ሊለይ ችለዋል። ከእኛም ተለይቶ ነው የኖሮ። እኛ እንኳን ችግር የለም ከእሷ ስር ዋርካ ስር ነው ያደግነው። እኛ አያቶቻችን ዋርካዎች ናቸው። ለእኛ ብቻ ሳይሆን ብዙዎች መጠለያ ያገኙት እንደዛ ነው ቤቱ። ግን አባቴ እንደዚህ የሆነበት ምክንያት እንግዲህ የዚህ ነገር ጉድለት ነው ትልቁ ነገር። እና ብዙ ነገሮች አሉ፣ እነሱን አሁን መዘርዘር አልፈልግም። ስለዚህ ምንድን ነው የወሰንኩት፣ መጀመሪያ ወደ ሕግ ሳልገባ ሌሎች ነገሮችን ማጣራት ስራዬ ብዬ ተያያዝኩት። ታሪክ ለማወቅ፣ ፖለቲካል ሳይንስ ለማወቅ፣ ፍልስፍና ለማወቅ፣ ሶሲዮሎጂ ለማወቅ፣ ኢኮኖሚክስ ለማወቅ፣ የተለያዩ ሳይኮሎጂ ለማወቅ። ምንድን ነው ይሄ የሚረዳኝ፣ ስለኛ ህብረተሰቡ እንኳን ትምህርት ባይሰጥ የሂስቶሪካል አንደርስታንዲንግ፣ ሶሲዮሎጂካል አንደርስታንዲንግ፣ ፊሎሶፊካል አንደርስታንዲንግ፣ ሳይኮሎጂካል አንደርስታንዲንግ በእነዚህ ኮንቴክስት ውስጥ ባይ ዘ ወይ ትምህርት ዲሲፕሊን ነው የሚያደርግ፣ ስርዓት ያስይዛል። ኢኮኖሚክስ ስታጠና የኢኮኖሚክስን ስርዓት ነው የምትማረው። ኒምረሲ ቁጥር መቀመም አይደለም፣ አንደርፒኒንግ
philosophical wisdom ምንድን ነው ይሄ ነገር ያዘው? ይሄ scarcity supply demand ምናምን አይደለም ሌላ ነገር አለ ከዛ የሚበልጥ ምንድን ነው ለምንድን ነው ፍልስፍና by the way is about the wisdom love of wisdom ይባላል ፍልስፍና define ሲደረግ ሁሉም ነገር እዚህ አይነት wisdom አለበት የጥበብ ጥበባዊ አመለካከት አስተሳሰብ ምንድናቸው እነዚህ historically የመጣውበት ህብረተሰብ ልዩ ነው ወይ እና ሳይኮሎጂካሊ ምንድነው ለምንድነው ጭንቅላቱ እንደዚህ ለምንድነው ህሊናው ጎዶሎ የሆነው ህሊናው ጎዶሎ የሆኑ ሰዎች መንፈስ ጎዶሎ የሆኑ ሰዎች ኮግኒቲቭ አቢሊቲያቸው በጣም በጣም ዲጀነራንት የሆኑ ሰዎች እናቸው ሰው የሚበድሉት እኔ ሰውን እርዱ ሰው ድረሱለት ዶክተር እስከምትሆኑ ኢንጂነር እስከምትሆኑ እንዳጎታችሁ ፓይለት እስከምትሆኑ ያባቴ ታላቅ ፓይለት ነበር ብዙ ልጆችን ያሰለጠነ ሰው ነው እንደዛ እስከሚሆን አትበሉ አድርጉ ነው የተባለው ስለዚህ ተቸገሩ ሰዎች ሳይ ከቤት አውጥቼ እሰጣለሁ ከራሴም ደግሞ አውጥቼ እሰጥ ነበር እና የመስጠት ባህል ቫልዩ የማገዝ ለወገን ሞገስ የመሆን ለወገን ውበት መሆን አጋዥ መሆን ለወደቀ ማንሳት መቻል የጃችሁን ያህል አትቆጠቡ ብሎ ነው አታይ ያሳደገን ስለዚህ ያ ፕሪንሲፕል እንትን ቢዬ እንደዛ አይነት ህብረተሰብ ውስጥም እንደዛ አይነት ነገር የተፈጠረበት ምክንያት ምንድነው እስኪ ቢዬ አካዳሚካሊ ኤክስፕሎር ለማድረግ ወሰንኩኝ ምንድነው እንግዲህ እንዳልኩ ቤት ውስጥም ችግር ቢኖርም አያቴም ብዙ ሳፈር አድርጓል አባቴም አጎቶቼም ብዙ ሰው ማለት በአጠቃላይ ህዝቧ ማለት ነው የኔ ቤተሰብ ዩኒክ ሆኖ ሳይሆን ጠቅላላ ያ ህብረተሰብ እዛ ውስጥ የሚኖር እና ምንድነው የምለው ነገር ጥያቄ ተነስቶ ከዚህ ጥያቄ ላይ ተነስቼ ነው ለማ አንደርስታንድ ለማድረግ እንደዚህ ብሎ ንፋስ ማናፈስ ሳይሆን ሰብስታንቲቭ የሆነ ክሊር የሆነ አንደርስታንዲንግ እንዲኖረኝ ቅድመ ሁኔታ ወስጄ በቃ ለዚህ ደግሞ ታጥቄ መነሳት አለብኝ ገና እዚህ ጋር ሰው አለ እዚህ ጋር ምደግፋል እንዲነው ሳይሆን 100% በህሊና ክሊር የሆነ ቪዥን ይዤ የወሰደብኝን ነገር ይወስዳል ጥሩ ነገር አውቄ ነገ እነዚህ ነገሮች አፌክት ለማድረግ በተለይ ከትምህርቶቼ በኋላ እቅዴ ወደ አፍሪካ ተመልሶ አፍሪካ አንድነትን ማጠናከር ወጣት ትውልድ የህሊና ጎዶሎ ሳይሆኑ ሙሉ ሆኖ የሰው እግር ስር ሆኖ ለህዝባቸው ሞገስ የሚሆኑ ብርሃን የሚሆኑ ሻማ የሚሆኑ ትውልድን ማነጽ የሚችልበትን እንትን ነው ብዬ ነው የተነሳሁት መሳሪያ እንደዚህ ራሴ መጀመሪያ መቀረጽ አለብኝ የሚል ጊዜ ወስጄ ማንበብ ሜዲቴት ማድረግ ከዛ ደግሞ ወረቀት ላይ በማስፈር ከዛ ደግሞ በማስተላለፍ በማስተማር መልክ በስልጠና መልክ በምክር መልክ በዛም ደግሞ ከጎኑ በጽሁፍ መልክ እኔ በብዛት በጽሁፍ ላይ ብዙ እንትን አለ ምክንያቱም ወረቀት ብዙ ዝም ብሎ ቢከመር እንትን ግን የሰው ልብ የሚቆረቁር መሆን አለበት አንድ ነገር ውስጥ ገብቶ ጭንቅላት ውስጥ አያቴ ውስጥ እንዳስቀመጠው እነዚህ ብዙ 10 ሺዎች የሚቆጠሩ መጽሐፎች ሳይሆን እሱ የሰረጸው ነገር ቪዥዋሊ ያየሁት ነገር እነዛን ነገሮችን ነው በብዛት እንትን የምለው እና አፍሪካ ለምሳሌ ለወደፊት አውሮፓ አይነት ስታንዳርድ ሂማን ራይት ኮርት አፍሪካ ሂማን ራይት ኮርት ሊኖራት የበሰለ የሰከነ አይምሮና ኢንተሌክቹዋል ኢንፑት ያስፈልገዋል እና ባይ ዘ ዌይ ሂማን ራይት ሎ ሲማር በጣም በጣም የሚገርም ነገር እኔን ያሳፈረኝ አንድ ትልቅ ነገር ሶስት አህጉሮችን እናነጻጸን ነበር አውሮፓ አፍሪካና ኢንተር አሜሪካን ስቴት ወይም ላቲንና ኖርዝ አሜሪካን የሚያጠቃልል
አፍሪካን ጠቅላላ ለብቻ አውሮፓን ለብቻ ኤዥያ ምንም ነገር ኢንስትሩመንት የሚባል ነገር የለው ኢንስትሩመንት ማለት ሂማን ራይት ኢንስትሩመንት ወይም ኮንቬንሽን ወይም ሂማን ራይት ቦርድ የለውም እና ምንድነው የተነገረን ከዛ በጣም የሚያሳፍር አጸያፊ ነገር ሆኖ ያገኘውት that guess which one of the these human rights instruments are the best document ተብሎ ፕሮፌሰር ይጠይቃል ከዛ ሌላ አውሮፓ ላ ሌላ ኢንተር አሜሪካ ላ ምክንያቱም ዌስት በቃ ያ ኢንተር አሜሪካ አሜሪካ ስላለበት ዩሮፕ ደግሞ ዩሮፕ ነው ዩሮፕ ግን ይሄንን ሻማ ከየት እንደለቆሰ ታርኩን አያውቁትም እና ከአፍሪካ ነው የለቆሱት እንትን ይሄንን ጩቦ እሳት የለኮሱት ከኛ ነው ብርሃኑን የወሰዱት ግሪኮች አንጥቶ ትንሽ እንትና ከግሪኮች ደግሞ ሮማኖች ወሰዱ እንደዛ ያለ ነው የተስፋፋው እኛ የብርሃኑ መነሻ ሆነን ሳለን በኋላ ላይ ግን የሚያጸይፍ ነገር መስማቴ በጣም አጸይፈኝ ምንድነው ይሄም ከዛ እኔ ሁሉም ሰው ከእንትን ካለ በኋላ መጀመሪያ አትናገር ብሎ አስጠንቅቆኛል አላት ሁልጊዜ ረጋ በል አትናገር ቆይ ተብሎ ለዚህ ነው እስካሁን ድረስ ብዙ ጊዜ ራሴን ቆጥቤ ስራዬ ላይ ፎከስ አድርጌ ቆየሁት እንደ ጦጣ እንደ ዝንጀሮ አይነት ጠባይ አቮይድ ማድረግ አለባቸው ፎከስ ሆኖ እና ለካ ጉዴን አላወቅኩም ዝም ብዬ ነው እኔ እንግዲህ ማለት ይሄንን እንደዚህ ነው ብሎ ጽፎ በወረቀት ላይ አስቀምጦ አንብቤ አወቅኩት እውቀት ኖሮኝ ሳይሆን አይ የአፍሪካ ነገር አይሆንም አይ የአፍሪካ ቻርተር ነው መሆን ያለበት ላል ዩ አር ራይት ዘ ኦንሊ ፐርሰን ታባ እሺ ምንድን ነው ተብሎ ሲባል ከዛ በኋላ በጣም አድቫንስ የሆነ ከሁሉም ዶክመንት ሂማን ራይት ኢንስትሩመንቶች የበለጠ ፕሪንሲፕል እና በጣም እንትን የሆነ ኤክሰለንት የተባለ ነገር የአፍሪካ ቻርተር ነው ምክንያቱም ለዚህ ይሄን ነገር ያጠቃልላል at the same time the most impotent the most useless document is sitting on the shelf sebal menem neger effect yelello sita yelello the best document shelf la kuch bulwal ena genocide yemikahedbet ethnic cleansing yemikahedbet duri yemifenechbet continent hizbun yemiyawarret በጣም አስጸያፊ ህይወት በጥቂት ቀናት ውስጥ 1 ሚሊዮን ሩዋንዳዎች አለቁ ፈረንጅ መጥቶ አይደለም በአውሮፕላን ተደብድቦ አይደለም የህሊና ጎደሎዎች ናቸው ይሄን ያደረጉት የህሊና ጎደሎ የሆኑ ፍጡሮች PhD ሌቨል ደረጃ ያላቸው ባይ ዘ ዌይ ኢግኖራንስ ኤንድ ኢሊትሬሲ የተለያዩ ነገሮች ናቸው በዚህ አጋጣሚ መግለጽ ፈልጋለሁ ምን ማለት ነው ማንበብ መጻፍ የሚችል ሰው ሊትሬት ይባላል PhD ዶክተር እከሌ ተብሎ የመጨረሻ ህሊና ጎዶሎ መንፈሱ የተራቆተ ባዶ ልቡ ውስጥ the soul the empty soul the most ridiculous ምክንያቱም በእምነቴ መሰረት ያለ ፍቅር ምንም ነገር አይደላችሁም ተብሎ ተጽፏል ስለዚህ የአውሬ ካራክተር የያዙ ሰው የሚመስሉ በሁለት የሚሄዱ ሁለት እጅ ያላቸው አፍ ያላቸው ስም ያላቸው ሰርቲፊኬት ያላቸው ቱልቱላ የሚናፉ ተከናንቦ እኔ በቃ ከህዝቡን አንተ ይሄ በቃ ይሄ ምን ገበሬ ምን ያውቃል ይሄ ደንቆሮ ምን ያውቃል የሚሉ ራሳቸው ደንቆሮ አንድ ጣት ሌላ ሰው ሲቀስ ለህዝባቸውን ሲያዋርዱ ሶስት ጊዜ ራሳቸው እንደሚያዋርዱ የማይገነዘቡ የህሊና ጎደሎዎች እና ያችን ዳርክ ኮንቲነንት የሚያሰኝ ነገር ስም አሰጥቷል ይሄ ዳርክ ኮንቲነንት ሳይሆን መጀመሪያ ፀሐይ የፈነጠቀበት የሰው ልጅ ስልጣኔ የተመሰረተበት ሰው የተፈጠረበት ሳይንስ ጂኦሜትሪ አግሪካልቸር የተጀመረበት ጽሁፍ የተጀመረበት ስልጣኔ የሚባል በጣም በጣም አድቫንስ የሆነ እስከ ዛሬ ድረስ በኮምፒውተር ዲዛይን ማድረግ የማንችል ነገሮች በዲዛይን የሆኑበት ምድር ሆኖ በእነዚህ አሁን ሌትሊ የጎዶሎዎች ጥርቅም ያቺን ጨለማ ምድር አሰኛት ዘ ዳርክ ኮንቲነንት ሲባል እኔ በጣም ነው ያስጠላኝ ኖ አይ ዋንት ቱ ሪስቶር ዘ ላይት ይሄ ጨለማ የሚባል ነገር አልኩኝ በቃ አሁን ትውልድ መቆፈር አለበት
ውስጡ የተቆፈረ የተኮተኮተ ልክ ብርቱካን እያተከልኩ እየቆፈርኩ ውሃ እያጠጣው እየቀመቀምኩ እያስተካከልኩ እንትን ያለውን ገደድ ያለውን ነገር እንትን እነዛ አድርጎ ትውልድ ማነጽ ያስፈልጋል። ጎዶሎ ያልሆነ መንፈሰ ሙሉ ፎሽፋሻ ሱፐርፊሻል የሆነ ነገር ዝም ብሎ ከላይ ላይ ንፋስ ጋር ዝም ብሎ ምንም አይሎ ንፋስ የሚወስደው ግራውንድ የሆነ በአለት ላይ የተመሰረተ ትውልድ። ለዚህም ደግሞ አባባል አንድ ነገር አንብቤ ነበር ከአያቴ ጥበብ ውጪ አንድ ፍራንሲስ ፋኖን የሚባል ሰው ምን ይላል? አውት ኦፍ ሬላቲቭ ኦብስኪሪቲ ኤቭሪ ጀኔሬሽን ማስት ዲስካቨር ኢትስ ሚሽን fulfill it or betray it. ትውልድ ይላል ይሄ ሰው የትውልድን ሚሽን ግዴታን ዲስከቨር ያደርግና ወይ ይካደዋል ወይም ያንን ግዴታውን ስራ ላይ አውሎ ያልፋል ይላል። ማህተማ ጋንዲ ደግሞ በጣም ጥሩ አባባል አለው Be the change you want to see in the world. ማለት የምትፈልገው ለውጥ ሁንና ተገኝ። ሌላ ሰው የሚሰራል ሳይሆን አንተ ሁን ይላል። ኤክሰለንስ ማለት ከፈለክ ሁን አንተ ራስህ። ስቴብል የሆነ ስቴቢሊቲ ያለው ላይት እንዲሆነ ሶሳይቲ እንድትፈጠር ከፈለክ ሁንና ተገኝ ነው የምለው እና ያንን ሬፕሊኬት ማድረግ ማለት ነው። እና አንድ ጥሩ ሻማ እንዲሆን ዋቀዮ ፈጣሪን እርዳኝ አንድ ጥሩ ሻማ ሆኜ ለትውልድ እንዳልፍ እርዳኝ ብዬ በዚህ ምክንያት ይሄን ኮርስ የወሰድኩት ስራ ልቀጠርበት ሳይሆን ትውልድ አንጽበታለሁ ብዬ እያንዳንዱን ሳብጀክት የወሰድኩት የጨረስኳቸውም ያልጨረስኳቸውም ነገሮች በዚህ ምክንያት ነው ይሄ ሂማራት እንትን ያልኩት። እስካሁን ያሰለጠንኳቸው ወይም ደግሞ ኤጁኬት ያደረጉ ውስጣቸው የተኮተኮቱ ወጣት ልጆች አሉ። ጄኔቫ የሚሰሩ ዩናይትድ ኔሽን ውስጥ የገቡ የተለያዩ አፍሪካ ሀገር ሄዶ አንዳንድ ሻማ እየሆኑ ያሉ ልጆች አሉ። ዩጋንዳ፣ ታንዛኒያ፣ በየቦታው ሴኔጋል፣ ኮንጎ፣ የተለያዩ ሀገሮች አፍሪካ ሀገሮች ውስጥ እግዚአብሔር ይመስገን አንድ ጥሩ አጋጣሚ አጋጠመኝ። እዚህ ብዙ የአፍሪካ ተማሪዎች አሉ እኔ የማስተምርበት ትምህርት ቤት። ባይ ዘ ዌይ ወደ 5 ዩኒቨርሲቲዎችን አቴንድ አድርጌያለሁ በለንደን ከተማ ውስጥ። ምንድን ነው ይሄ በአፍሪካ ውስጥ ዛሬ ያለው ግጭት? እንደተባለው ጥሩ ቻርተር አለ፣ የሰብአዊ መብት ቻርተር ያለው አህጉር ነው፣ በስራ ላይ እየዋለ አይደለም። ግን ግጭቶች በየቦታው ይታያሉ፣ የሰብአዊ መብት ጥሰቶች በየቦታው ይታያሉ። በየጊዜው የግድያ ዜና፣ የእስር ዜና። የራሳችንም ጉዳይ ብንወስድ በርካታ ቁጥር ያላቸው የእኛም ሰዎች እስር ቤት ነው ያሉት። ይሄ ደግሞ የአፍሪካን እንዳለ ክፍለ አህጉሩን የሚመለከት ጉዳይ ነው። ምንድን ነው የተለየ የሚያደርገው? ለምንድን ነው ይሄ ሁሉ ነገር የሚፈጸመው? እዛ ምን የተለየ ነገር አለ? ወንድም በፈቃዱ ጥሩ እኮ አይደለም የተባለው፣ ዘ ቤስት ነው የተባለው። ዘ ቤስት ኢዝ ዘ ሞስት ሪዲኩለስ ኤንድ ኢምፖተንት ዩዝለስ ኤንድ ኢንኢፌክቲቭ። ዘ ቤስት ተብሎ ይሄ ምን ይባላል? ፓራዶክስ ይባላል። ዲባባ ጥሩ ነው ተብሎ ከዛ በኋላ ደግሞ ድራግ አዲክትድ ነው። ዲባባ ጥሩ ነው ተብሎ ከዛ ዲባባ ቁማርተኛ ነው። ዲባባ ጥሩ ነው ተብሎ ዲባባ ደግሞ ሌባ ነው። እንዴት አብሮ ይሄዳል? ዲባባ በጣም የተማረ ሰው ነው ተብሎ ስሙን ማንበብ አይችልም፣ ወገኑን ማየት አይችልም፣ ሰው ልጅ ሲያለቅስ ማየት አይችልም፣ ሰው ልጅ ሲሰቃይ ማየት አይችልም። ሰው ቶርቸር ሲደረግ ትዕዛዝ እየሰጠ ያደርጋል። ዲባባ ሰውን እየቀጠቀጠ ሲደማ ጨው ውሃ እንትን አድርጎ ቁስላ የሚፈትግ ሰው ነው። ዲባባ በጣም የተማረ ሰው ነው፣ ነገር ግን የሰው ሀብት የደሃ ሀብት የሚዘርፍ ሰው ነው። የሰው ከብት የሚዘርፍ የሰው ልጆችን የሚዘርፍ ነው። ትውልድ የሚያጠፋ ነው። This is the most incredibly pathetic and repulsive የሆነ ነገር ነው።
ቤት ሄዶ ሰርቲፊኬት ይዞ አውሮፓ አሜሪካ በየቦታ ሄዶ ራሻ ምን የት ቦታ ተምሮ ሰው ልጅ ፔን ይሰማዋል፣ ህመም ይሰማዋል፣ እጦት ይሰማዋል፣ ማጣት ይሰማዋል፣ መበደል ይሰማዋል፣ መራብ ይሰማዋል፣ መጠማት ይሰማዋል፣ ሰው ችግር ይሰማዋል፣ ውስጡ ይቆስላል። ልጁ ቢሞትበት ልጅ አባት ቢሞትበት ያለ አባት ይቀራል። ይህን መረዳት የማይችል ምድረ ኩታንኩት ጎዶሎ የህሊና ኮግኒቲቭ ዲፊሽንሲ ነው። ዲስ ኢዝ ዘ ሞስት በጣም የሚያሳዝን በጣም የሚያ እኔ እንደውም እዚህ አፍሪካ ከአፍሪካ የሚመጡ ወደ 4000 የሚሆኑ ተማሪዎች አሉ። ፖስት ግራጁዌት አንድ ግራጁዌት ባይ ዘ ወይ እኔ ሁለቱንም ነው የማስተምረው። ሜንቶር የማደርጋቸው ደግሞ ከአምስት ዓመት እድሜ እስከ ዶክትሬት ሌቨል ነው እንትን የምላቸው። ያም ብቻም ሳይሆን በፕሮፌሰር ደረጃ ያሉትም ነገሮችን ቁጭ ብዬ ኤዲት አደርጋለሁ። ምን ማለት ነው? ሁልጊዜ ሲጠይቅ እነዚህ ልጆች ዋትስ ዩር አምቢሽን እላቸዋለሁ። ምንድን ነው ወደፊት የምታለመው ስላቸው በብዛት ማጆሪቲው ፖለቲከኛ መሆን። እንዴ ፖለቲከኛ ምንድን ነው ዋናው? ወስ ሞቲቭ ለምንድን ነው አላማ ምንድን ነው ብዬ ስጠይቃቸው ዳስ ወር ደ መኒ ኢዝ ገንዘብ ያለበት። አይ እንግዲህ እንደዛ ነው። አዎ ገንዘብ የሚገኘው በፖለቲካ ብቻ ነው ወይስ ፖለቲካ ምን እንደሆነ ትርጉሙን ታውቃለህ? እና ኮንፍሮንት አደረጋቸው። ይሄ ቤቴ ውስጥ ትምህርት ቤት ነው ምልህ፣ የራሴ ቤት ውስጥ ቁጭ ብዬ ነው የምፈትሻቸው። አስር ሀያ ተማሪ ምንድን ነው ቁጭ ብዬ ስፈትሽ ሳሳያቸው፣ ይሄ በአማርኛ ቋንቋ አንድ በጣም የምጠላው መሰረዝ አለበት ትውልድ መስማት፣ አንድ ትውልድ ሳይሰማ ቢያድግ ከዛ የሚቀጥለው ደግሞ የሚሰማው ነገር የለም። ኦልሬዲ ድራሹ ስለጠፋ ያ ዲሊትድ መሆን አለበት። ሲሾም ያልበላ ሲሻር ይቆጫል የምል፣ ይሄ ትልቅ ኤቲካል ኮራፕሽን ነው። ኤቲክስ ባይ ዘ ዌይ ያንተን ጠባይ ያንተን ስነ ምግባር ሞራል ቫሊዩን የሚቆጠቁት ነገር ማለት ማንን ነው የምትበላው? ወንድሜ ፈቃዱ ዲባባ ማንን ነው የሚበላው? አያቴን ደስፍቶ አልንኮን ቀናአ ምንን ስጋውን ነው የማን ነው የሚባል? ምንድን ነው መብላት ማለት? ባይ ዘ ወይ እንጀራ ወይም ዳቦ እንዳይመስልህ አንደርላይን ፊሎሶፊካል የዚህ አይነት አነጋገር ፕሮቨርቢያል ነው የሚባለው በእንግሊዝኛ። የዚህ አባባል በተገኘ አጋጣሚ ሰባብረ ስጋ አጥንት ቆረጣጥመ ብላ፣ ቢ ኮራፕትድ፣ ዩዝ ኤኒ ሚንስ ቱ አቺቭ ዩር ኤንድ ማለት ነው። በፍልስፍና ቋንቋ ሁለት ሞራል ኢምፓራቲቮች አሉ፣ ካታጎሪካል አንድ ሃይፖቴቲካል ሞራል ኢምፓራቲቭ ይባላል። ካታጎሪካል ሞራል ኢምፓራቲቭ ማለት ደስፍቶ አልንኮ ቀና አምሊ ፕራክቲስ ሳደርግ ያየሁት፣ የኦሮሞ ህዝብ ፕራክቲስ ሲያደርግ ያየሁት፣ ያሳደጉኝ የኮተኮቱኝ ህዝብ፣ የመጫ ህዝብ፣ የቱለማ ህዝብ ያየሁትን ነገር ነው ፕራክቲስ የሚያደርጉት። They legislate as they do it for everyone. ለሁሉም የሚጠቅም እኔ ልብላና እሱ አይብላ አይደለም። እኔ ይህንን ፕራክቲካሊ ምሳሌ ልሰጥ ይችላሉ። አንድ ሴት ከኛ አካባቢ የምናውቀው ቦታ ብንሰማ እንኳን አያቴ ቢሰማ ከሩቅ ቦታ እንኳን የእንትና ምስት እንደዚህ ወልዳ የወለደ ላም ወተት የሚሰጥ ላም የላቸውም ቢባል ሁለት ሶስት ከነጥጃ ንዱና ውሰዱ ይለን ነበር አታች። This is unconditional categorical moral imperative. Treat your fellow human being as an end. መፍቴው አሁን ተረሻርገው እንደመጠቀሚያ መሳሪያ አይደለም። እነዚህ ሰዎች ነገ ደቦ ይመጡልኛል፣ ዳዶ ይመጡልኛል፣ ጮጮ አብሮ ይገራሉ ሳይሆን just do it for the sake of it because you have a moral obligation. ይሄንን ችግር ለማቆም አሁን በአፍሪካ ውስጥ ያለ ምን አሁን ያነሳናቸውን ችግሮች ለማቆም መፍትሄው ምንድነው? ሁለተኛው ልጨርስና ከዛ መፍትሄው ከዛ ጋር የተያዘ ነው። እሺ ካታጎሪካል ሞራል ኢምፓራቲቭ ይሄን ቢየው አለ
هايپوتيتيكال ማለት በአማርኛም በሌላ ቋንቋ መተርጎም ያስቸግራል። ይሄ ሃይፖቴቲካል ማለት ወንድሜ በፍቃዱ ጀርባይን ከክልኝ አክላሃለሁ ማለት ነው። ዳዶ በኦሮምኛ ዳዶ ማለት ዛሬ መጥቼ አግዛለሁ አንተ ነገ መጥተህ አግዘኛለህ። ኮንዲሽናል ማለት ነው። ሃይፖቴቲካል ማለት ኮንዲሽን ምን አለ ምን ጥቅም አገኝበታለሁ እኔ ዛሬ ልጆች ሲቆጠቁት ጥቅም አገኛለሁ። ለዲባባ ጎተራ አምጥቶ ይሞላሉ ኪሴን ይሞላሉ አይደለም። ያችን ምድር አንድ ጥሩ ጥሩ ሻማ እንዲሆኑ የምትቀልጣ የምትጠፋ ሻማ ሳይሆን እየተነኮሰ የሚባዛ ሻማ እኮ ባስቀመጥኩ ቦታው ሬዲየሱን ይወስነዋል። መሬት ብታደርግ ሬዲየሱ ትንሽ ነው። ትንሽ ከፍ ብታደርግ ሬዲየሱ ይጨምራል። ከፍ ባደረግከው ቁጥር ያንተ ውስጣዊ ምግባር ጠባይ ስራ ድርጊት ማለት ነው። ትንሽ ካደረግ ሬዲየሱ ትንሽ ነው። ከፍ ካደረግ ደግሞ ዩ ካን ሪች አውት። ስለዚህ ይሄ ሃይፖቴቲካል ሞራል ኢምፓራቲቭ ኮራፕሽን ነው። ሞራል ኤቲካል ኮራፕሽን ነው የሚባለው። ምን ማለት ነው? ቤት ውስጥ ተቆፍሮ በእንደዚህ አይነት ሁኔታ ያላደገ የህሊና ጎደሎ ኮግኒቲቭ ዲፊሽንሲ ያላቸው የልቦና ዲፊሽንሲ ጎደሎነት ያላቸው ሰዎች ማጥፋት እንደዛ ነው የተባለው። እኛ አታችን ምንድነው ያለው? እግዚአብሔር ዋቀዮ የፈጠረው አንድ በአምሳው የፈጠረውን ሳታውቁ ሳትረዱ ሜዲካል ዶክተር አጥፊ ገዳል ልትሆኑ ትችላላችሁ ነው የተባለው። ስለዚህ መጀመሪያ ውስጥ የሰውን እንትን የሰውን ነገር ማወቅ የሰው ጆሮ አፍንጫ ምናምን አይን እጅ አይደለም። የሰው ውስጣዊ ችግር ፊሊንግ ዘ ሳይኮሎጂ ዘ ፔን ዘ ኢንቪዚብል ዘ ዲፕ ዳውን ኢን ዩር ሶል ውስጥ ያለህን ሰው ምንድን ነው? ይሄ ደግሞ ሰውን ከእንስሳ ለይቶ ዲፋይን የሚያደርግ ማለት ነው። የሰው ኳሊቲ ይሄን ኳሊቲ የማይረዳ በቃ ሰውና እንስሳ ለይቶ አያየውም። ሲያርድ ልክ በግ እንደሚያርድ ነው የሚመስለው። ቶርቸር ሲያደርግ ውሎ አንድ ሰው እንዴት ምግብ በልቶ እንደሚተኛ አይገባኝም። ወይ ደውስኪ ወይ ቢራ ወይ ጠላ እንደሚጠጣ አይገባኝም። የሰው ጭንቅላት ጨፍጭፎ በኤሌክትሪክ አቃጥሎ ወደ አፕሳይድ ዳውን ገለባጦ ይሄ እንጀራ ቆርሶ የሚበላ ሰው that human quality there something is missing software ችግር አለው ማለት error ነው ማለት ክሊክ ስታደርጎ is an error ግደል ነው ቃቁራት እርምጃ ለምን አትወስድም? ለምንድን ነው የምጠይቀው? እና ጓዶች ድሮ እኔ አደኩበት ስርዓት ስሉ ጓዶች ጓድ ማለት እኮ አንድ ሰው ጸራቢዎት ነው ሲባል በቃ ምታው ቁረጠው ድፋው ነው እንጂ ለምንድን ነው በውሸት ይሄ ሰው ስሙ ጠፍቶ ይሁን ብሎ ማረጋገጥ የለም። ምክንያቱም ኮግኒቲቭ ዲፊሽንሲ አላቸው። እዚህ ነው ስንት ወጣት በዛ ምድር እኔ ቁጥሩ እግዚአብሔር የፈጠረ አምላክ ነው የሚያውቀው። የሚያሳዝን ነገር ይሄ የውስጣዊ ጉድለት ማለት ነው። ምን ማለት ነው? መሬት አስተካክለ አዘጋጅተ ሳታዘጋጅ በደንብ ተቆፍሮ ፓርሶ ሳይዘጋጅ ዝም ብሎ ምናምን ጃንግል ውስጥ ጥሩ ዘር ወይ ስንዴ ወይ ገብስ ወይ በቆሎ ወይ ጤፍ ብትዘራ አያወጣም። መኮትኮት አለበት። ያልተኮተኮቱ በአረሙስ ላይ የተዘራባቸው ኤረር እንክርዳድ የበቀለባቸው ፍጡሮች ናቸው። ይሄን ለዚህ ኤጀንት ናይትሜር የሆኑ ሰዎች ልጅ አምስት አይነት ይወጣዋል ተብሎ ነው የተነገረ። አታችን ለምንድን ነው ከአምስት በላይ ማሆን ብዬ ሁልጊዜ ጥያቄ እንድንጠይቅ ስለሚያበረታታል። አርጊው ቻሌንጅ አድርጉኝ የምል እንትን ነው ጠባይ ያለው። ዱበል ነው የሚባለው። ዱበል ቴል ሚ ነት ሚ ድምፅን ከፍ አድርገህ ተናገር። ያነጋገርም ዘይቤም እሱ ፐብሊክ ስፒከር ነኝ ዛሬ እኔ እና ቤት ውስጥ ነው የተማርኩት።
ድምፅን ከፍ አድርገህ ሰው እንዲሰማ ያረጀ ሰው ጆሮ በደንብ አይሰማም። በደንብ እንዳውም መልእክት ስልከን ሄድና እከለን እንዲህ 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 በለው ብሎ አን 2 ሜትር ሳትሄድ 2 እርምጃ ናና ተመለስ ይልሃል። ጠጋ በል ምንድን ነው ያልኩህ? ኢንፎርሜሽኑ እንደተነገረ መልሰህ ካልተናገርክ ጆሮህን ይዞ በደንብ ሳትሰማ የሮጥከው ምን ሄደህ ልታስተላልፍ ነው? ጉረደ በርሳን ኦላው ልትነቃ ይላል ኦሮሞ። ጆሮ የሚያሳልፍ በደንብ ያልሰማ ጎረቤት የሚያጣላ ያጋጫል ነው የምለው። እና ብዙዎች ሹር ኮንቲነንቱ በዚህ በሽታ የተጠናወተ ፍጡር ያለበት ይህን ኢራዲኬት ለማድረግ ጥሩ መኮትኮት አለ። እና አምስት አይነት ልጆቹ ልንገር፣ ከዚህ ውስጥ አንደኞቹ አንተ ለምትለው ችግር መንስኤ ሆኖ ከዚህ ውስጥ ደግሞ መፍትሄ የሚሆኑ አይነቶች አሉ። አንደኛው ጎበዝ ራሱን የሚችል ሰው የማያስቸግር በርደን የማይሆን በሶሳይቲም ላይ በቤተሰቡም ላይ ጥሩ ነው፣ ግን ከራሱ አልፍም። ኦፊቶ ይባላል በኦሮምኛ፣ ሰልፍ ሴንተርድ ግሪድ፣ ግሪዲ ፐርሰን። ሁለተኛው ስንል ሁለተኛው ከዛ ራሱን ችሎ አልፎ ትንሽ ለሰው ከችሎታው ካለው ነገር ለሰው እጁ ይዘረጋል ቱ ደ ኒረስት አትሊስት። ሶስተኛው አይነት ልጅ ከዚህ ሁሉ አልፎ ከራሱ ከኢሚዲየት እንትኑ አልፎ ለሀገሩ አንድ ታላቅ ሰው ይሆናል። ለሀገሩ አንድን ትልቅ ፋይዳ የሰራ ለህዝቡ። አራተኛው ሲባል አራተኛው ደግሞ ከዚህ ልቆ ይሄድና ለሰው ልጅ አንድ ሳይንስ አንድ ነገር ፈጥሮ እፎይታ የሚፈጥር ለዓለም ሰው ልጅ ኢኳሊ። እኔ አሁን ሜዲካል ሳይንቲስት ሆኜ አንድ የካንሰር የልብ ድካም ወይም የኩላሊት ካንሰርን የሚያድን መድኃኒት ቢፈጥር ማንም ሰው ልጅ ይጠቀምበታል። የኦሮሞ ህዝብ ብቻ አይደለም፣ ቻይናውም፣ ህንዱም፣ ሱዳኑ፣ ሶማሌ ማንም ሰው ልጅ ይጠቀመዋል ማለት ነው። ስለዚህ የዓለም ሰው ልጅ ነው የሚባለው። አምስተኛው ስንለው አምስተኛ ከዚህ ሁሉ ውጪ የሆነ ሰባሪ፣ ሰራቂ፣ አጭበርባሪ፣ እየየ የሚያሰኝ፣ የሚቀጥፍ፣ የሚገድል የስቃይ ኤጀንት። ኢትስ አን ኤጀንት ኦፍ ናይትሜር ኖት ኦንሊ ፔን ኤን ናይትሜር። ፔን እኮ አንዴ እንደዚህ እኮ ተቆንጥጥ እኮ አሞ ያልፋል። ናይትሜር እኮ ዘ ኮንቲኒየስ ናይትሜር። ለሀምሳ ስልሳ አመት ያቺ ኮንቲነንት ናይትሜር ውስጥ ያለችው ከዚህ አምስት ልጆች ውስጥ የወጡ ናቸው። ስለዚህ የትኛው አይነት ትውልድ መፍጠር አለብን የምለውን ክሊር የሆነ ቪው አለኝ ነኝ። አያቴ ከነ ፕሌቶ ከነ አርስቶተል ከነ ሶቅራጦስ የሚባሉ እኔ የክላስ ውስጥ የማስተምረው ፖለቲካ ፊሎሶፊ ኤቲካል ፊሎሶፊ ከዛ የበለጠ ነገር ቀርጾ ነው የኮትኩቶ ያሳደገኝ። መጽሐፍ አይጻፍ እንጂ አይጽፍ እንጂ የአባቴም እናት የአባቴም አባት ቀና አምሊና ደስፍቱ አልንኮ ከነዚህ ሰዎች በጽሁፍ ሳይሆን በተግባር እያሳዩ ነው ያሳደጉኝ። ወረቀት ላይ ቲዮሪ ተነብንቦ ሳይሆን ሲያደርጉ። ቨርቹ ኤቲክስ ይባላል ይሄ። አደገኛ እንዳልሆን ምንድን ነው እንቅፋት እንዳልሆን ጉፉ ጉፉ ከለማትንታል የውስጥ ጉፉ ወይም የውስጥ እንቅፋት ማለት ነው። የምታውቁ መሬት ላይ ያለው ድንጋይ እንጨት እኮ ዞር ትላል። የውስጥ ግን እንቅፋት ምን ታደርጋል? ይሰብራል። እንክትክትን ነው የሚያወጣው። እና ይሄ እንቅፋት የሆኑ የስነ ልቦና የህሊና ጎደሎዎች ናቸው። ግን ፊደል የቆጠሩ አማርኛ መናገር ይችሉ ይሆናል፣ ራሽኛ መናገር ይችሉ ይሆናል፣ ወይ ፈረንሳይኛ ወይ እንግሊዝኛ የሆነ ነገር ቋንቋ መናገር ይችሉ ይሆናል። ግን ጎደሎዎች ናቸው። የምናገር ሁሉ ሙሉ ነው ማለት አይደለም። ብረትም እኮ ስንትነካ ድምፅ ይሰጣል። ሰው እኮ ህይወት አለው፣ ልቦና አለው፣ ኢንቴሊጀንስ አለው ውስጡ። ማይንድ ማይንድ ኢነር ቢንግ ሶል
ሐሞት የሌላችሁ እንዴት ትሆናላችሁ? እንዴት ትስቃለህ? አታለቅስም? ለዚህ ህዝብ ብሎ ነው ያሳደገን አያታችን። አታለቅሱም ወይ? እየየ ለምን አትኑም? ለዚህ ህዝብ አንድ ነገር አደርግለታለሁ፣ አንድ ቀን ችቦ እነጥለታለሁ አትሉም? ወዮ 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 ብሎ ነው ያሳደገ። ወዮ ነው የምለው ሁልጊዜ። ወዮ የምሳቅበት አይደለም፣ ይሄ የሚያሳፍር የውርደት ለዚህ ውርደት ሳይሆን ለዚህ ሞገስ እንድትሆኑ ብሎ ነው። እና የመጽሐፍ ውስጥ ያየሁትን ነገር አለ የምነግርህ። ያየሁት ያደግኩበትን 24 አወር ኦብዘርቭ የማደርገውን ነገር ነው የምነግርህ ዛሬ። የወስተን ቱልቱላ አይደለም የምነግርህ፣ እሱ ነው የሚያንሰን። ያን ነገር ብንጠቀም አሁን ኢንቴንሲቭሊ በኦሮሞ ካስተም ላይ እንትን ፎከስ እያደረግኩ ነው ያለሁት። ከዛ ውስጥ ቆንጅዬ ብርቅዬ ከእንቁ የሚበልጡ ካስተም ካስተም ማለት ፕራክቲስ ማለት ድርጊት ማለት ኦሮሞ ካስተም፣ አፋር ካስተም ሲባል ያ ህብረተሰብ የደረገው ችግሩ እንዴት እንደፈታ አብሮ እንዴት እንደኖረ ሃርሞኒ እንዴት እንደፈጠረ ሰላም፣ አብሮ መተጋገዝ፣ መተሳሰብ፣ ይቅር መባባል ችግር በጣም ኮምፕሊኬትድ የሆነ ችግር ዛፍ ስር ቁጭ ብሎ ከአሜሪካ ሱፕሪም ኮርት የበለጠ ከሃውስ ኦፍ ሎርድ እንግሊዝ የበለጠ ዋርካ ስር ቁጭ ብሎ ኮምፕሊኬትድ የሆነ ያለ አንዳች ሊትረሲ ደም መቃባትን ሶሉሽን የሚፈጥር ህዝብ በኦሮምኛ ባይ ዘ ወይ ጉማ የሚባል ሀርከቱ ሙጩ ጫቴ ይላል ኦሮሞ። አነጋገሩ ራሱ ይገርመሃል። አንድን ነፍስ ያጠፋ ሰው ነፍሰ ገዳይ ይሄ ቆሻሻ ሳይሆን ሀርከቱ ሙጩጫት እጁ ያዳለጠው ስህተት የሰራ ሰው ማለት ቴንሽን እንዳይፈጠር ይሄ ሰው ሞኒስተር የሆነ ኢቪል የሆነ ኢሜጅ ውስጡ እንዳይሰጥ የቴንሽን አትሞስፈር እንዲጠፋ የኦሮሞ ህዝብ አንድን ጥፋተኛ እንኳን የሚገልጽበት የተቀደሰ ቋንቋ አለው። ማንም ሰው ማወቅ አለበት ይሄንን። ከነ አርስቶተል ከነ ፕሎቶ የበለጠ ኮንስትራክት ማድረግ አለብን። እኔ አባቴ አስረኛ ገጽ ላይ ነው ያ እንትን ያለው። እኔ ከአስራ አንደኛ ገጽ ጀምሬ ሀያኛ ድርሻለሁ። ልጆቼ ደግሞ ከአንደኛው ይቀጥሉበታል። እንደዚህ አይነት ትውልድ መሆን አለብን። ለነገሮቻችን እንቁዬ ነገሮቻችን የምንሰፈሰፍ መሆን አለብን። ስለ ሰው የሰው ነገር ተከናንበን ሳይሆን የእኛን ነገር መልበስ አለብን። We have to have our own value, our own wisdom. It is to the detriment of our survival. We will stick to it or we will perish. ይሄ ደግሞ መሰረታችን ነው። It is the root. ይሄንን የሳትነ ይሄ ተነቅሎ የጠፋ ሰዎች አይደለንም፣ ህብረተሰብ ተብለን ልንጠራ። It defines us. እኛን የሚገልጽ ውዝደማችን፣ ከስተማችን፣ ኤክስፒሪየንሳችን፣ ማይንድ ሴታችን፣ አስተሳሰባችን፣ ርኅራሄያችን፣ ሰው መሆናችን፣ ይህ እነዚህ ነገሮች ናቸው እኛን አይደንቲፋይ የሚያደርጉ። ፊዚክስ እና ኬሚስትሪ እኮ የትም ቦታ ሄደህ መማር ትችላለህ። እኔ አሁን የሚነግርህ ነገር ግን የትም ልታገኝ አትችልም። ከመጫ ህብረተሰብ ውስጥ ያየሁትን ነው የሚነግር። ጠቅላላ ኦሮሚያን ዞሬ ደግሞ ብዙ ነገሮችን ማየት ይችላል። ሚሊዮን የሆኑ ነገሩ እንቁዬዎች በድንጋይ አይደለም በጭቃ አይደለም ያቺ ቤት ያ ህዝብ በእንቁ ቤቱን ሰርቶ መኖር ይችላል። አባባሌ ቢገባ በእንቁ ከእንቁ የሚበልጡ ነገሮች አሉን። ግን እንክርዳድ የበቀለባቸው ሰዎች ከእንክርዳድ ምንድን ነው የምታገኘው? ገለባ ፍሬ የሌለው ጭራቅ ቢስት ካኒንግ በጣም ክሮክድ የሆነ የተጣመመ የአውሬ ጠባይ ውስጡ ያበበ ሰው ለወገኑ ለሰው ልጅ ውርደት የሚሆን እንደዛ አይነት ፍጡሮች ናቸው። እነዚህ ናቸው አፍሪካን የጨለማ አህጉር ተብላ እንድትጠራ እንደ ናይኪ እንደ አዲዳስ የምትታወቅበት። ስለዚህ የራሳችን ነገር ያዋረዱ ራሳቸውንም ያዋረዱ ሰውን ብቻ አይደለም ሶዱን ኦፊሼ ዱረቃን ሲቲ የራካ ከዩ ውሸታም ቀጣፊ ራስን ነው መጀመሪያ የምታዋርድ። ተጠንቀቁ።
ሞራል ኤቲካል ቫልዩ ውስጤ ተጻርሽ ተጠንቀቁ ሰው ሰው ለመሆን ሞክሩ እኔ ዛሬ የሚቀርጻቸው ባለፉት 20 አመታት ሲቀርጽ ስለ አቴ ቨርቹ ኤቲክስ ብቻ ነው አንዲት ቃል ከአርስቶተል ከፕሌቶ ከሶቅራጦስ ከነሎ ከነከለ ክላስ ውስጥ ማስተማር አይደለም ጣባቸው ጥሩ ከሆነ ውስጣቸው ከተኮተኮተ ህሊናቸው ሙሉ ከሆነ ማየት የሚችሉ ዳፍንታ ኡርማክ ሳይሆኑ የውስጥ ኡር ምን ታደርጋለህ መፍትሄው የትውልድ አስተሳሰብ ውስጣዊ ለውጥ ጎዶሎነት ክሪፕል የሆነ ዲፊሽንት የሆነ ሳይሆን ሙሉ የሆነ ማሰብ የሚችል አይ ክፋት አይገባኝ መበደል ትክክል አይደለም መስረት ትክክል አይደለም ሰው ቶርቸር ማድረግ ትክክል አይደለም ደም ማፍሰስ ትክክል አይደለም ሰው መጨቆን ትክክል አይደለም this is the moral the character excellence ውስጣዊ የሚያምር እንቆየ የሆነ ውስጡ እንደዛ አይነት ትውልድ ሲኮተኮት ያ ጨለማ ወደ ብርሃን ይለወጣል ብዙ ነገሮች አሉን የምናነሳቸው ለወደፊቱ እየቆጠብን በየጊዜው እንመለስባቸዋለን ለዛሬው በዚሁ ላይ እናቆምና ለሌላ ጊዜ ተመልሰን የምንመጣባቸው ነገሮች ይኖራሉ ለሰጡን ቃለ ምልልስ አመሰግናለሁ